ሰላም የካፌቲው ቤተሰቦች እንዴት ናችሁ? ሰላምታዬ በያላችሁበት ሁሉ ይድረሳችሁ። ሰላም ለእናንተ። ውድ የካፌቲው ቤተሰቦቼ በዛሬው ፕሮግራሜ እንግዲህ ከላይ በርዕሱ ላይ እንደተመለከታችሁት ስለ ልዩ በረራ ወይም ደግሞ የቻርተር በረራ ተብሎ ስለሚታወቀው ነው። በተለይ በቅርቡ በሜይ 14 የተዘጋጀው በሳውዲ ሪያድ አካባቢ የኢትዮጵያ አየር መንገድ ቅርንጫፍ ቢሮ ያዘጋጀው በረራን በተመለከተ እሱ ላይ ግልጽ መረጃ ነው መሰጣችሁ። እንደተለመደው ቻናሉን አዲስ የገባችሁ ካላችሁ ሰብስክራይብ አድርጉት፣ ቪዲዮውን ደግሞ ላይክ አድርጉልን፣ አብራችሁን ቆዩ። የዚህ ፕሮግራም አላማ እንግዲህ በርካታ ኢትዮጵያውያን በተለይ በአሁኑ ሰዓት አየር መንገዶች ጉዞ አቁመው ስራ ባቆሙበት በዚህ ወቅት በረራ የለም ወይ፣ ከሀገር መውጣት እንፈልጋለን፣ ወደ ሀገራችን መግባት እንፈልጋለን፣ ስለዚህ በረራ ይጀመር የሚሉ ጩኸቶች ይሰማሉ። እና ለእንደነዚህ አይነት ጩኸቶች ደግሞ መደበኛ ባልሆነ መንገድ በረራ የሚካሄድባቸው ሁኔታዎች አሉ። የነዛ የበረራ አይነቶች ደግሞ አንደኛው የቻርተር ወይም ልዩ በረራ ተብሎ የሚታወቀው በረራ ነው። በዚህ በረራም ደግሞ የመክፈል አቅም ያላቸው ብቻ ከፍለው ወደሚፈልጉበት ቦታ በቻርተር በረራ የሚጓዙበት ሁኔታ አለና ምንድን ነው አላማው የሚለውን ነገር እንመልከት። የመደበኛ በረራ እንደሚታወቀው አየር መንገዶች በሚያወጡት የትኬት ዋጋ ወይም የትኬት ታሪፍ መሰረት ተመን ወጥቶለት ትኬት ቆርጠው ከፈለጉ ለደርሶ መልስ፣ ካልፈለጉ ደግሞ ለመሄጃ ብቻ አንዴ ትኬት ቆርጠው በዛ ትኬት ወደ ሀገራቸው የሚሄዱበት ወይም ወደ ፈለጉበት መሄድ ወደሚፈልጉበት ቦታ የሚሄዱበት አገልግሎት አይነት ነው። ቻርተር በረራ ደግሞ የሚባለው አውሮፕላኖች የማይበሩበት አንድ፣ እንደዚሁም ደግሞ መደበኛ በረራ በማይኖርበት ቀንና ሰዓት እንዲሁም ሁኔታዎች ነገር ግን ለተወሰነ ዓላማ ተብለው በልዩ ትኬት ዋጋ በልዩ መስተንግዶ የሚሄዱ የበረራ አይነት እንደሆነ ማወቅ ያስፈልጋል። የዚህ የቻርተር በረራ ዋና ዓላማው ምንድን ነው? ሰዎች ገንዘብ እያላቸው፣ ልብ አድርጉ፣ ሰዎች ገንዘብ እያላቸው ነገር ግን በሁኔታዎች አለመመቻቸት ምክንያት መሄድ ወደሚፈልጉበት ቦታ ሳይሄዱ ሲቀር ይህንን ገንዘባቸውን ተጠቅመው ጉዞ ተዘጋጅቶላቸው ጉዞውን ተጠቅመው መሄድ ወደሚፈልጉበት ቦታ መሄድ የሚችሉበት መንገድ ነው የቻርተር በረራ ማለት ነው። ስለዚህ አንደኛ የመክፈል አቅም ያላቸው መሆን አለባቸው። በዚህ በቻርተር በረራ የሚሄዱ ሰዎች የመሄድ አቅም ያላቸው መሆን አለበት። በተለይ በዚህ ጊዜ ደግሞ አስቸጋሪ የሚያደርገው የቻርተር በረራ አንደኛ የአየር ትኬት ዋጋው በጣም ውድ ነው። ሁለተኛ በዚህ በኮሮና ወቅት የሚወጡ ተጨማሪ ወጪዎች ሊኖሩ ይችላሉ። ለምሳሌ ኳራንታይን በተመለከተ አየር መንገዱ ጋር ሲዋሉ የመጀመሪያ የሚዋሉት ነገር ምንድን ነው? አገር ቤት ሲገቡ ሆቴል እንደሚያርፉ ነው። መንግስት አቅም የለኝም ማለቱን ከዚህ በፊት ነግሬያቸዋለሁ ኳራንታይን ለመቀበል። ስለዚህ አይ ወጪን በሙሉ ሸፍኜ ሀገሬ መግባት ፈልጋሉ የሚል ሰው ካለ ግን የአየር መንገዱ ጋር ውል ይገባሉ። ከዛ አየር መንገዱ አምጥቶ በውላቸው መሰረት የሚቀመጡበት ሆቴል ያሰፍራቸዋል ማለት ነው። ከዛም ምርመራ አድርገው እስኪወጡ ባለው 14 ቀን በቀን ከ50 እስከ 100 ዶላር ወጪ እያደረጉ 14 ቀኑን ኳራንታይን ያደርጋሉ ማለት ነው። ወይም ራሳቸውን ለይተው ያቆያሉ ማለት ነው። በዚህ መሰረት ነው እንግዲህ በአሁኑ ሰዓት ልዩ በረራ ወይም ቻርተር በረራ በሚባለው አገልግሎት መሰረት ሰዎች ይህንን አገልግሎት እያገኙ የሚገኘው። ለምሳሌ ባለፈው የተመዘገባችሁት ሜይ 14 2020 ላይ የተዘጋጀው በረራ የዚህ አንዱ ምሳሌ ነው የሚሆነው። በረራው ቻርተር በረራ ነው። አቅም ላላቸው፣ ገንዘብ ላላቸው በረራ የሚያረጉበት ከፍለው 1700 የሳውዲ ሪያል ትኬት ከፍለው ነው የሚበሩት። ከዛም በተጨማሪ ደግሞ
50 እስከ 100 ዶላር ለሆቴሎች በቀን እየከፈሉ ለመቆየት ተስማምተው ውል አስረው ነው ጉዟቸውን የሚያደርጉት። ስለዚህ በሳውዲ የተዘጋጀው በተለይ ባለፈው ሜይ 14 የተዘጋጀው በረራ አቅም ላላቸው ነው እንጂ እንዲሁ መደበኛ በረራ አለመሆኑን ማወቅ አለባቸው ማለት ነው። ይህ በሳውዲ በረራ ተጀመረ ምናምን እየተባለ የሚወራ ውሸት ነው። እስካሁን ድረስ መደበኛ በረራ የጀመረ አየር መንገድ የለም። አሁንም የኢትዮጵያ አየር መንገድ አፕሊኬሽኑን አይቻለው፣ ትኬት መቁረጥ አይቻለም፣ ድረገጻቸውም እንደዚሁ አፕላይ ማድረግ አይቻለም፣ በረራ መቼ እንደሚጀመርም ማወቅ አይቻለም። ወደ አየር መንገዱ የነጻ የስልክ ጥሪ መስመርን ብደውሉ መቼ እንደሚጀመር ስፔሲፊክ ቀን ቁርጥ ያለ ቀን አልወጣም። ስለዚህ በሪያድ የምትገኙ ኢትዮጵያውያን ምናልባት እንደዚህ አይነት በረራ ተገኘ ማለት ልዩ በረራ የሆነ እንደሆነ አውቃችሁ ማወቅ ያስፈልጋችኋል ማለት ነው። መደበኛ በረራ ያው መንግስታት የኮሮና ቫይረስን ተከትሎ የሚወስዱት እርምጃዎች አሁን እያላሉ ነው። የኢትዮጵያ መንግስትና የሳውዲ መንግስት ደግሞ የሚወስዷቸው እርምጃዎች ይወስኗል። ስለዚህ በዚህ መሰረት መረጃውን እንድታውቁትና በሳውዲ ምንም አይነት በረራ የተጀመረ የለም። ነገር ግን በልዩ ሁኔታ በተለይ የኢትዮጵያ አየር መንገድ በሪያድ ያለው ቅርንጫፉ ባዘጋጀው በረራ መሰረት የኢትዮጵያ አየር መንገድ ለአንድ ትኬት 1700 ሪያል አስከፍሎ ነው በረራ ያደረገውና ይህንን ማወቅ ያስፈልጋል። አውሮፕላኑ ሲመጣ ወደ እናንተ ሲሄድ ባዶን ነው የሚመጣው። ስለዚህ እናንተን ይዞ ነው የሚመለሰው። የመጣበት ዋናው አላማው እናንተን ይዞ ለመመለስ ነው። ስለዚህ የሚመጣበትና የሚሄድበትን የትኬት ዋጋ ታሳቢ ያደረገ ክፍያ ነው ልትከፍሉ የምትችሉትና ይህንን ማወቅ ያስፈልጋል ማለት ነው። የቻርተር በረራ ዋና ሐሳቡ ይሄ ነው። በሌላ ጊዜ ደግሞ ሌሎች የበረራ አማራጮች ይፋ ሲደረጉ እነዛ መረጃዎች እነግራቸዋለሁ። ስለዚህ አሁን ላይ ግን ሳውዲ በረራ ተጀመረ፣ ሊባኖስ በረራ ተጀመረ፣ ብር እንደዚህ ሙሉ እንደዚህ አድርጉ እያሉ ሐሰተኛ ሊንክ እየላኩ ገንዘባችሁን ለማጭበርበር ጥረት የሚያደርጉ ሰዎች ስለማይጠፉ ጥንቃቄ እንድታደርጉ ገንዘባችሁን እንዳትበሉ ለማለት ፈልጋለሁኝ። አቅሙ ያላችሁ ገንዘቡ ያላችሁ ወደ ሀገር ቤት መግቢያ ላጣችሁ ግን መግባት የምትፈልጉ ከሆነ ይሄኛው የቻርተር በረራ እንደ አንድ አማራጭ ልትጠቀሙበት ትችላላችሁ። ስለዚህ ውድ የከፍቲው ቤተሰቦች ዛሬ ስለ ቻርተር በረራ ወይም ስለ ልዩ በረራ ነው የነገርኳችሁ። በሌላ ጊዜ ደግሞ ሌላ መረጃ ሳገኝ የምነግራችሁ ይሆናል። ስላደመጣችሁኝ ከልብ ነው ማመሰግነው። መልካም ጊዜ ይሁንላችሁ። ቻው።